ሄሎ ሰላም እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የቀረብኩት ሩዝ በሰላጣና በድንች አሰራር ነው። አሁን እዚህ ጋር ድንቹን እከትፋለሁ። እስከ ልጣጭ ነው መከትፈው። እንደዚህ ሰንጠቅ ሰንጠቅ አድርገን ከዛ ውሃ አድርገን ውሃ ውስጥ እናጥበዋለን። ካጠብነው በኋላ እዛ ጋር ውሃ በድስት ውሃ ጥጄ ጨው አድርጌ አሁን እዛ ውስጥ ድንቹን አበስለዋለሁ። በጣም አላበስለውም፣ ትንሽ ያዝ ሲል አወጣዋለሁ። አሁን ይኸው ድንቹ በስሎ ይህንን ይመስላል። አጥልየው ማለት ነው። ከዛ አሁን ድንቹን እዚህ ጋር ሰሰሚ ኦይል አደርጋለሁ። ከዛ እዚህ ጋር የስጋ መጥበሻ አለ፣ እዚህ ጋር ነጭ ሽንኩርት የተፈጨ አለ፣ እዚህ ጋር ኮርን ስታርች አለ፣ እዚህ ጋር ኦርጋኖ አለ፣ እዚህ ጋር ብላክ ፔፐር፣ እዚህ ጋር አንድ ማንኪያ በርበሬ ናቸው። ሁሉም አንዳንድ ማንኪያ ነው ያደረኩት። አንድ ላይ ሁሉንም እቀላቅለዋለሁ። አሁን እዚች ጋር ትንሽ ዘይት ስላነሰኝ ደረቅ ስለሆነ አሁንም ሰሰሚ ኦይሉን ጨምራለሁ። ከዛ አንድ ላይ እቀላቅልና ሁሉንም እንዲሁ አዋህደዋለሁ። ከዛ የተቀቀለውን ድንች በዚህ ከሆነ በኋላ እጨምረዋለሁ። ድንቹ በጣም አልበሰለም። ከዛ አንድ ላይ እቀላቅለዋለሁ። እንደዚህ ካረኩ በኋላ ትሪ ላይ ወረቀት አድርጌ ኦቭን ውስጥ እንድናስገባው ማለት ነው። ያው እንደዚህ ከቀላቀልን በኋላ ያው ትሪ ላይ ካደረግን አሁን ኦቭን ውስጥ ጨምሬዋለሁ። 400 ላይ ለ10 ደቂቃ በኋላ ይሄንን ይመስላል። ብዙም እንትን አላረኩትም፣ አላበሰልኩትም። አሁን ይሄው ወደ ሌላ እቃ ገለብጣለሁ። ከዛ እዚህ ጋር ሽንኩርቱን እና ነጭ ሽንኩርት ዝንጅብሉን አንድ ላይ አቁላልቼ ከዛ ቲማቲሙን እና የኮሪያንደር ቅጠሉን ፈጭቼ ነው ያደረግኩትኝ። በፊት ስላላሳየኋችሁ ነው። እዚህ ጋር ክሞን ነው የጨመርኩት። ከዛ የሻይ ቅመሞችን፣ ቀረፋ፣ ቅርንፉድን ሁሉንም አድርጌ ነው እዚህ ጋር ያቁላላሁት። እዚህ ጋር ደግሞ ሩዙን ለአንድ ሰዓት ዘፍዝፌ አጥቤ ሬዲ ነው ያደረግኩትኝ። ያው አንድ ሰዓት ሲቆይ ሩዙ ቆንጆ የሆነ ውጤት ይኖረዋል። አሁን እዚህ ጋር እያሳየኋችሁ እያቁላላሁት ነው፣ ሁሉንም አንድ ላይ ጨምሬ ማለት ነው። ሽንኩርቱን በደንብ ካቁላላው በኋላ ነጭ ሽንኩርቱን፣ ቲማቲምና ኮሪያንደሩን አድርጌ ፈጨውና እጨምራለሁ። አሁን እዚህ ጋር ጨው አድርጌ ያለው የሚሆነኝን ያህል ጨው ካደረግኩኝ በኋላ አሁን ሩዙን እጨምራለሁ። ሩዙን የተጠቀምኩት 2 ከግማሽ ካፕ ሩዝና ከዛ 2 ከግማሽ ካፕ ውሃ ነው የምታረጉት። ያ ውሃውን ከራይዙ ትንሽዬ ከሩዙ በለጥ ማለት አለበት።
አሁን ሩዙን አደረኩን በኋላ በደረቆ ነው ማሸው። በደረቆ በደንብ አድርጌ ቀላቅዬ አሸዋለሁ። መጀመሪያ ውሃ ከማድረግ በፊት እንደዚህ ካረኩኝ በኋላ ትንሽ በሰል ሲል አሁን ውሃ ሙቀሃ ነው የተጠቀምኩት። ሙቀሃ ጨምርበታለሁ። ወደም ያልፈላ ማለት ነው። እያየሁኝ ጨምራለሁ። ያ ሁል ጊዜ የምትሰሩት ከሆነ ልኩን ታቆታላችሁ። አሁን እንደዚህ አድርጌ ካደረኩኝ በኋላ ቀረፋ እጨምርበታለሁ። ቀረፋ ጨምሬ እዚህ ጋር እርድ ጨምሬያለሁ። ሳልነግራችሁ እርድ ጨምሬ ነው ያቁላላሁት። ከዛ እንደዚህ ካረኩ በኋላ ከድነውና አሁን ትንሽዬ በሰል ሲል መልሼ ከፍቼ አየዋለሁ። ለምን ከስር ያለው እንዲደበላለቅ አድርገዋለሁ። አሁን ይኸው እንደምታዩት አይዞ ቆንጆ ሆነ። ሩዝ ነው የሆነው። እዚህ ገልበጥ እናረገውና የሰረኛውን ከላይ የላይኛውን ከስር እያደረግን እንቀላቅለዋለን። አሁን እንደዚህ ካረግን በኋላ መልሼ ፔፐር ታወል እንደዚህ አድርገዋለሁ። ለምን እንፋሎቱ ሲወጣ እንዳያቦካውና እንፋሎቱን እንዲመጣው ፔፐር ታውሎ አደርጋለሁ። አሁን ይሄው እንደምታዩት ፔፐር ታውሉ ምጥጥ አድርጎት ፍርፍር ነው የሚያደርገው። እንደዚህ ካረግን በኋላ ከፍቼ ቀስ ብዬ አረጋግፍና ይህንን ይመስላል። አሁን ሩዛችን ጨርሰናል። ያ ቆንጆ የሆነ ሩዝ ነው። አሁን ወደ ሌላ እቃ እናደርግና ያው ለራታችን ዝግጁ ይሆናል ማለት ነው። እንደዚህ እያደረግን ካወጣን በኋላ አሁን ደግሞ ይህንን እንትን ካልኩኝ አሁን ወደ ሰላጣው አሰራር እገባለሁ። ቲማቲሙን ወደ ሌላ እቃ የከተፍኩትን እናደርጋለን። ከዛ ኪውከምበር እከትፋለሁ። እናንተ በምትፈልጉት ሳይዝ መክተፍ ትችላላችሁ። ቲማቲሙንም ከዛ ሰላጣውን እከትፋለሁ። ይኸው ሰላጣውን ከከተፍኩኝ በኋላ እዚህ ጋር ቪኒጌር አድርጌ ውሃ አድርጌ ትንሽ ለሁለት ለሶስት ደቂቃ አቆየዋለሁ። ከዛ አጥቤ ሁሉን ነገር ካደረግኩት በኋላ በዚህኛው ሰላጣው ማድረቂያው በዚህ ውስጥ አድርጌ በደንብ አድርጌ አሸውና ይህን ይመስላል። አሁን
ቦሉ ላይ አሰራዋቾ ቲማቲም እና ኮከምበር ላይ ቀላቅለዋለሁ። አሁን ይሄው ድሬሲንጉም ሁሉም ያ በፊት ስለሰራው ስለሳያዎች ነው። ድሬሲንጉን ያልሰራውት እዚህ ላይ ይሄንን ይመስላል። ይሄው እዚህ ጋር ድንቹም ሩዙም ሰላጣውም አንድ ላይ ሁሉም በጣም የሚያምር ቆንጆ የሆነ ነው። አሁን ወደ ማቅረቡ ላይ አደርጋለሁ። ያው ጾምም ስለሆነ በጾም ሰዓት በተለይ እንጀራም አንዳንዴ ከእንጀራው ደግሞ ለየት ያለ እንደዚህ አድርገን ብንመገብ ለእኛም ቆንጆ የሆነ ጤነኛ የሆነ ምግብ እንደዚህ እየሰራን ብንመገብ ጥሩ ነው እላለሁ። እዚህ ጋር ደግሞ ድንቹን አለ ያደርጋለሁ። ይኸው እንደምታዩት እዚህ ጋር ቆንጆ የሆነ ሩዝ በሰላጣና በድንች ነው። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባይ።